ሰላም ጤና ስጥልን ውድ ቴሌቪዥን ተመልካቾቻችን ያላችሁት በየሳምንት ወደ እናንተ የሚደርሰውን ህይወት ወቅታዊ የተሰኘውን ፕሮግራማችን ነው እንግዲህ እንደተለመደው ወቅታዊ የሆኑ ርሶችን ይዘን ያማኔ ሌብሶ እንዲሁም ሽመልስ ሀይሌ በጋራ ወደ እናንተ ይዘን ምንቀርብ ይሆናል እስከ ፕሮግራማችን ፍጻሜ አብራችን ቆዩ ለማለት እንወዳለን ሽ ሳምንት እንዴት ነበረ ሳምንት ጥሩ ነው ደርሰናል ከቅዳሜ እስከ ቅዳሜ እግዚአብሔር ይመስገን በጣም ጥሩ ጊዜ ነበረን ባለፈው ስለ እስራኤል ና ማስጦርነት እንዲሁም ስለ ኢትዮጵያ ሶልቲ ክፍል ብሔራዊ የፈተና ውጤት አውርተን ነበር እንግዲህ በዛሬውም ትንሽ በዚህ ሰት አንገብጋቢ ናቸው እና አስደሳች ናቸው ብለን ካሰብ ናቸው መልካምና መጥፎ ዜናዎች ወደ እናንተ ይዘንላችሁ ቀርብናል እስከ ፕሮግራማችን ፍጻሜ አብራችን ቆዩ ተመልካቾቻችን እንግዲህ እኔ ከያስኩት ርስ ብንጀምር በአለማችን ውስጥ ስላለ ክርስቲያን ስደት ነው የምናነሳ ስለዛ ለመግቢያ እንዲሆን ስለ ክርስቲያን ስደት ትንሽ ብትለን እሺ ጥሩ ነው እንግዲህ በአለማችን ላይ ስላለው የክርስቲያን ስደት እንነጋገራለን ከዛ ውጭ ግን በእኔ በኩል ደግሞ ሁለት ሌሎች ተጨማሪ ወቅታዊ ጉዳዮች አሉ አንደኛው በኬንያ ኡጋንዳና ሩዋንዳ መካከል የተፈጸመው የጋራ ቪዛ ስምምነት ነው እሱን እናያለን አፍሪካኒዝም ፅንስ ሀሳብ ያለው ነው ከዛ ውጭ ደግሞ እንግዲህ ቀናት በፊት በነዚህ ሶስት ቀናት ውስጥ በኔፓል የተከሰተው የርደ መሬትም ጉዳይ አለ አንተ ወዳልከው የክርስቲያኖች ስደት ስንመጣ እንግዲህ ከሀገር ውስጥ ብንጀምር መልካም ነው በሀገር ውስጥ እንግዲህ ባለፈው ሳምንት የካውንስሉ የወንጌላውያን አማኞች ካውንስል አንድ መግለጫ አውጥተው ነበረ በተለይ በዛ ላይ ቅሬታዎችን አቅርቦ ነበረ ለምሳሌ የድሬዳዋ ወንጌላዊት መካን ኢየሱስ ቤተክርስቲያን ለአርባ ዓመታት ሙሉ ይዛ ከነበረው ይዞታ በአጭር ጊዜ ውስጥ እንድትለቅ እና በአንድ ወር ውስጥ እንድታሳውቅ የሚል አስቸኳይ ትእዛዝ የሚመስል ነገር ከከንቲባው ጽፈት ቤት ደርሷት እንደነበር እና ያ ቫይራል ሆኖ በሚዲያዎች ላይ መነጋገሪያ ሆኖ እንደነበረ ቤተክርስቲያኒቱ በልማት ከማህበረሰቡ ጎን ተሰልፋ የኖረች እንደገና ደግሞ ያንን ሁሉ ዘመን ስትኖር ለከተማይቱ ምድገት ለማህበረሰቡ ሙለንተና የአገልግሎቶችን ስታበረክት የራሷን አስተዋጽኦ ስታበረክት የነበረች እንደሆነ ተገልጾ በጣም ብዙ ጉዳዩ እንደገና ይከለስ ከንቲባ ጽፈት ቤቱን ጉዳዩን ያጢ ነው የሚል ነገር ተደርጎ ነበረ እኛም ዜና ሰርተንበታል እና ከዛ ወዲህ በጣም ደስ የሚል ዜና ደግሞ በመሰማቱ በቅድሚያ ጥያቄውን ጉዳይ ብሎ ያቀረበውን ካውንስሉን ማመስገን መልካም ነው ከካውንስሉ ደግሞ በመቀጠል ጉዳዩን አጢ ነው የማህበረሰቡን ጥያቄ ሰምቶ ፈጣን ምላሽ የሰጠው ደዋ ከተማ አስተዳደር የከንቲባውንም ጽፈት ቤት ማመስገን እንወዳለን በዝግጅት ክፍላችን ስም በትክክል እንግዲህ እንደዚህ አይነት ምላሾች ሲሰጡ በዛ አካባቢ ያለው አስተዳደር ለወንጌላ አማኞች ያለውን ቦታ በደንብ የሚያሳይ ነው በዛም በጣም ደስተኞች ነበረን ዜናው ስንሰማ ዚህ ሞድ እናንተ ተመልካቾቻችን ያው እንግዲህ ከተነገሩት ከሶስት መካከል መፍት ያገኘ የተባለው ሶስት ነበሩ የተነሱት ሀሳቦች አንዱ ይሄ ነው ግን በቀሩት ጉዳይ ላይ እንደዚህ ግልጽ የሆነ ይፋ የሆነ መረጃ የለም በአንዳንድ የሀገራችን ክፍሎች ውስጥ በተነሳ ሃይማኖት ግጭት የተቃጠሉ ቤተክርስቲያኖችን ደግሞ ለመስራት ሲሞከር ለዛ ጉዳይ ለአማኞች ፈቃድ እንዳልተሰጠና መገማት እንዳልተቻሉ ተነግሮ ነበር ለዛ ጉዳይ የአካባቢው መንግስት አካል የሰጠው ምንም አይነት መላሽ እስሁን ደስ አልደረሰንም እና ብቻ በዚህም በዚያም ምንድነው እግዚአብሔርን ለመምሰል የሚወዱ ሁሉ ይሰደዳሉ እንደሚል መጽሐፍ ቅዱስ በአለማችን ውስጥ በጣም ብዙ ክርስቲያኖች ስደት ላይ ናቸው እና አንዳንድ መረጃዎች በአለማችን ውስጥ ካሉ አምስት ክርስቲያኖች አንዱ በእምነቱ ምክንያት ይሰደዳሉ ይላል ይህን በአፍሪካ በኤሽያ ደግሞ ስናደርገው ብዙ ይሰፋል እና ዛሬ የምናነሳቸውን ሀገራት ስናነሳ ቦታዎች ስናነሳ ተመልካቾቻችን የጸሎት ርዕሳችንን ከነዚህ ሀገሮች እንድንወስድ በጣም ለማበረታታት ወዳለው ምክንያቱም ችግር እኛ ጋር ሲሆን ቀለልል ይችላል ግን በቦታው ሲሆን ስደት በጣም አስከፊ ነው እና ዛሬ ጥቂት በአለማችን ላይ እስኪ ሰባቱን በጣም ለክርስትና አስቸጋሪ የሚባሉ ሀገራት እነማን ናቸው የሚለውን ጉዳይ አሁን ባለንበት በፈረንጆቹ 2023 ካገኘ ነው መረጃ ወደ እናንተ የምናጋር ሆናል መረጃውን ይፋ ከማድረጋችን በፊት በጣም ለክርስትና አስቸጋሪ ናቸው ለምታስባቸውን አገሮች እነማን ናቸው አንተ እንግዲህ በየጊዜው የተለያዩ የክርስቲያናዊ ድርጅቶች መረጃዎችን በምናይበት ጊዜ በርካታ ክርስቲያናዊ ድርጅቶች አሉ ይሄ የክርስቲያን ፐርሲኩሽን የክርስቲያን ስደትን በተመለከተ እንትን የሚሉ አኑዋል አመታዊ ወይም ደግሞ በመንፈቅ አመት እንደዚህ ሪፖርት ይለቀቃል ከተባበሩት መንግስታት ጀምሮ አሁን ኦፕን ዶርስ ዩስ የሚባል አንድ ድርጅትም አለ በተለይ ደግሞ ኢንተርናሽናል ክሪስቲያን ኮንሰርን ወይም ደግሞ አይሲሲ የሚባል ድርጅት አለ እሱ በተለይ በጣም የተብራራ ነገር ያወጣል እና ከዛ አንጻር እንግዲህ ግለሰቦች ተጠቅሰዋል ተቋማት ተጠቅሰዋል አገራት ተጠቅሰዋል ክርስቲያኖችን በማሳደድ በጣም የታወቁ ስራይ ብለው የተያያዙ በጣም አስቸጋሪ የሆኑና እንግዲህ በተለይ ወደ ምስራቁ ስትሄድ ይምሳል ሰሜን ኮሪያን ስታይ ክርስትና በይፋ የተከለከለበት ጥቂት ክርስቲያኖች እንኳን የሚያደርጓቸው እንቅስቃሴዎች በአንድ ለአምስት አደረጃጀት ተጠርነፎ ታስሮ የተያዘበት ነው ወደ ቻይና ደግሞ ስትመጣ የቤተ ክርስቲያናት ስብከት ርዕሱ ራሱ በመንግስት የሚመረጥበት የመንግስት ካድሬዎች ቁጭ ብለው የቤተ ክርስቲያናትን ስብከቶች የሚገመግሙበት ኮሚኒስት ፓርቲውን መምሰል እሱን መሽተት አለበት የሚል አይነት ይዘት ያለበት በጣም በሚያስፈራ በሚያስደነግጥ ሁኔታ ቻይና ውስጥ የኮሚኒስት ፓርቲውን ያካተተ የመጽሐፍ ቅዱስ ትርጉም ራሱ እስከ ማዘጋጀት የተካሄደበት ሂደት አለ ወደ አፍጋኒስታን ስትመጣ ታሊባንን ታገኛለህ ወደ ፓኪስታን ስትሄድ በጣም አክራሪ የሆኑ የእስልምና እምነት ተከታዮች ፅንፈኞች ክርስቲያኖችን ያሳድዳሉ ወደ ህንድ ስትሄድ የሂንዱ ተከታዮች በጣም ክርስቲያኖች ላይ የሚፈጽሟቸው ነገሮች አሉ ሌሎች በርካታ የአረብ ሀገራት የሚገርምህ እስራኤልም ጭምር አይሁዳዊቱ እስራኤል እንግዲህ በጣም ክርስቲያኖች ከሚሰደዱባቸው አገራት አንዱ ሆነው ታገኛለህ እና ስምንት ገጽ ያለው አይሲሲ ያወጣው ይሄ ኢንተርናሽናል ክሪስቲያን ኮንሰርን የሚባለው ድርጅት ያወጣው 8 ገጽ ያለው ሪፖርት ስታነብ በጣም ይገርምሃል በግድያ በማስፈራራት ንብረታቸውን በማቃጠል ቶርቸር በማረግ በመግረፍ ባሰቃቂ ሁኔታ አካላዊ ጉዳት በማድረስ ይ አምፒውቴት አካልን በመቆራረጥ አይነት በጣም አሰቃቂ የሆኑ ከ መቶ እስከ 300 ሚሊዮን ክርስቲያኖች በየዓመቱ በመላው አለም በቀጥታም ሆነ በተዘዋሪ የስደት ተጠቂ እንደሆኑ ይነገራል እና ይሄ አይሲሲ ምን ያደርጋል አንደኛ ይረዳቸዋል ክርስቲያኖችን እየሄደ ቁሳዊ እርዳታ ያደርጋል የምግብ የቁሳቁስ በአንድ የተፈናቅለው ሰለባዎች ነው ሜዳ ስለሚቀሩ ንብረታቸው ስለሚቃጠል እድሜ ልክ የቋጠሩ ጥሪት ሁሉ ስለሚጠፋ እንደ ናይጄሪያ ባሉ ሀገራት አሁን የሚደረጉ ነገሮች አሰቃቂ ናቸው እዚህ ጎረቤት ኡጋንዳ ጭምር እና ይረዳል ሁለተኛ ደግሞ አድቮኬት ያረጋል ድምፅ አልባ ናቸውና ድምፃቸው እንዲሰማ ወይም ደግሞ ለድምፅ አልባዎች ድምፅ በመሆን ይሰራል ሶስተኛ ንቃተ ሊናል በመፍጠር ደረጃ መንግስታትም ችግሩን እንዲያደምጦ ያደርጋል እና አይሲሲ ያወጣው ነገር አለ አሁን ከሀገራት አንጻር ናይጄሪያ ሰሜን ኮሪያ ህንድ ፓኪስታን በርካታ የአፍሪካ ሀገራት ሁሉ ተጠቅሰዋል ከሀገራት አንጻር እንደ ቡድን ስታይ አልሸባብ አለ የፉላኒ ታጣቂዎች ደግሞ አሉ አሁን ወደ ናይጄሪያ ስትሄድ በጣም ከፍተኛ ጥቃት የሚያደርሱ በሳህል ውስጥ ማሊ አካባቢ የሚንቀሳቀሱ የአሸባሪ ቡድኖች አሉ ታሊባን አለ ወደ አፍጋኒስታን ስትሄድ እነዚህን የመሳሰሉ ሀገራት ቡድኖች በጣም ለክርስቲያኖች ችግር የፈጠሩ ናቸው እንደ ግለሰብ ሪፖርቱ ያነሳው ዢጂንፒንግ የቻይናውን እሳቸውን አንስቷቸዋል እንግዲህ እሳቸው ቻይና ምድር ላይ ክርስትናን በጣም እንትን ብለውን የያዙት የኮሚኒስት ፓርቲውን ህዝቡ እንዳይከተል እንደ ማደንዘዣ መሳሪያ ሆኖ ክርስቶስን ከኮሚኒስት ፓርቲው በላይ መውደድ ወንጀል እንደሆነ አይነት ነው ወደ ሰሜን ኮሪያ ደግሞ ስትሄድ ኪም ጆንግን በጣም የታወቁከባድ ሰው ናቸው እሳቸው አይሞከሩም እና አምልኮ ተሰብ ያለበት ነው ሰሜን ኮሪያ ከኪሚል ሱንግ ጀምሮ ከአያታቸው ጀምሮ እንግዲህ ላለፉት ዘጠና ዓመታት አንድ ቤተሰብ ነው የሚገዛው እና ያ ቤተሰብ እንዲመለክ ነው የሚፈለገው በዛ ደረጃ እንግዲህ አሉ እንደ ግለሰብ ሌላው የሚገርም አንድ በጣም አለም ያላወቃቸው ግለሰብ በስም ተጠቅሰዋል ክርስቲያኖችን በማሳደድ ዮጊ አዲቲያናት ይባላሉ እና የሂንዱ ፖለቲከኛና መነኩሴ ናቸው ህንድ ላይ ክርስትና በቃ በፍጹም ሊኖር አይገባም ብለው የተነሱ ክርስቲያኖች ባሉበት እንዲዘረፉ እንዲገደሉ እንዲታሰሩ በሂንዱይዝም ስም ብለው ክርስቲያኖች የሚያሳድዱ ናቸው አማኝ ይህ አብዛኞቹ መረጃዎች ባልካቸው ውስጥ ጠቅሰዋል እንግዲህ ትንሽ ምንድነው የብለጠጎላ አርገን ለማየት እንሞክራለን ያው እንግዲህ አንድ ክርስቲያን ክርስቶስን የምር ለመከተል ከፈለገ ስደት በጣም ይቻለም ኢየሱስን ስታገኝ ከሰቀለች እኛን ስታገኝ የምታቅፍበት ምክንያት ብዙ የላትም እና በብዙ መከራ ውስጥ ክርስቲያኖች አሁን አሁን በዚህ ሰዓት እያለፉ ይገኛሉ በጣም የግርመኛ አንዱ በጣም የክርስቲያን ደሴት ተብላ ጊዜ የታወቅ የነበረው አሁንም ደግሞ በብዛት የክርስትናነት ተከታዮች ይገኙባታል ብለን የምናምናት ሀገራችን ኢትዮጵያ በአለማችን ለክርስትና አስቸጋሪ ከሆኑ አምሳ ሀገራት ውስጥ መካከል አንዷ እና እነዚህን አሁን ስንጠቅስ ከዚህ ውጭ ያሉት ሀገራት በመከራ ውስጥ እያለፉ ሳይሆን ካለን ጊዜ አንጻር ሰባቱ ለመጥቀስ እንሞክራለን አሁን እነዚህን መረጃዎች ስናስቀምጥ እንደ መለኪያ የምንወስዳቸው ስድስት ነገሮች አሉ የመጀመሪያው ጉዳይ በክርስቲያኖች ላይ ምን ያህል ጥቃት ይደርሳል የሚለው ነው ነፍስ ከዛቻ ጀምሮ ከማስፈራራት ጀምሮ አነስተኛ ክፍያ መክፈል ሊሆን ይችላል ግልጽ የሆነ ጥቃት ክርስቲያኖች ላይ ምን ያህል ይደርሳል የሚለዋለ ሁለተኛ አንድ ሰው በግል የውቱ ምን ያህል ነፃነት አለው ኢየሱስ ክርስቶስ ለመከተል አንድ ሰው እንደ ግለሰብ ቀጥሎ በቤተሰብ ደረጃ ምን ያህል ነፃነት አለ ከዛ ቀጥሎ እንደ ማህበረሰብ እንደተወሰነ ክፍል ምን ነፃነት አለ በሀገር ደረጃ ምን ያህል ነፃነት አለ እንደ ለመቋቋም ደግሞ ምን ያህል ነፃነት አለ በሚለው በነዚህ በስድስቱ መስፈርት ነው የምናካትታቸው እንግዲህ ሰባተኛውን ደረጃ የያዘችው በጣም ለክርስትና አስቸጋሪ በመሆን ፓኪስታን ነች እንግዲህ ፓኪስታን ውስጥ አ ሚሊዮን 194 ክርስቲያኖች አሉ ተብሎ ይገመታል ከአጠቃላይ የህዝብ ቁጥሩ 18 ክርስቲያኖች ናቸው ፓኪስታን ውስጥ ያለው ዋና እምነት ደግሞ ስልምና ነው አብዛኛው ሰው የሚከተለው ማለት ነው ሀገሪቷ የምትከተለው ደግሞ የፖለቲካ ሲስተም ፌደራል ፓርላመንታሪ ሪፐብሊክ ይባላል ነው በፓርላማ ነው የሚመሩት ማለት ነው ዋናው ደግሞ ጠቅላይ ሚኒስተር ሻባዝ ሻሪፍ ይባላሉ ክርስቲያኖች እዚህ ሀገር ውስጥ እንደ ሁለተኛ ዜጋ ነው የሚቆጠሩት እና በጣም ካስገረመኝ አንዱ ከስራዎች መካከል በጣም ዝቅተኛ የሆነ ክፍያ ያለው በጣም ለቆሻሻ የተጋለጠው እና የሰዎችን ክብር የሚነካው ስራ እዛ ባሉት ባለስልጣናት መሰረት ለክርስቲያኖች የተጠበቀ ነው እዛ ስራ ክፍፍል ሲመጣ ዝቅተኛው የሆነው ገንዘብ ክፍል ከንጽህና አንፃር ለሰውም ደግሞ ትን ነው የሚሰራው ሲባል ሰው ከሚሰጠው ክብር አንጻር ዝቅተኛ ክብር የሚሰጣቸው ስራዎች ለክርስቲያን የሚሰጡት ተመልካቾቻችን ማሳሰብ የምፈልገው ይህ ጉዳይ ከ ዓመት በፊት ስላለ ጉዳይ ሲሆን አሁን በ203 ስላለ ጉዳይ ነው እና ፓኪስታን ውስጥ ምንድነው ስድብን የሚቃወም ህጎች አሉ እነዚህ ስድብን የሚቃወሙ ህጎች ሰዎች በእስልምና አስተምሮ ላይ እንትንንትንን እንትንን በተመለከተ ምንም አይነት ያንን የሚቃወም ሀሳብ መስጠት አይችሉም ብሎ ይናገራል ይህ ደግሞ በተቃራኒ ክርስቲያኖች እምነታቸውን እንዳይናገሩ የሚከለክል ስለዚህ አንድ ክርስቲያን ወስኑ እምነቱን ሲናገር የእስልምናን ሃይማኖት ሰድበዋል በሚል ጥቃት እንዲደርስበት ይደረጋል ማለት ነው በዚህ አጋጣሚ ደግሞ የሰዎችን ነፃነት አከብራሉ ስለምትል ፓኪስታን ይህን ወደ ፖሊስ ቢወስዱት ፖሊሶች በፓኪስታን የሚገኙ ፖሊሶች የጠንካራ ሰዎችን ደስታ መጠበቅ ነው እንጂ አላማው የተጨቆኑ ሰዎችን ለማገዝ ብዙ አይነት እርዳታ የላቸውም ከዚህም አንጻር ቫዮለንስ እንዴት ነው ወይ ደግሞ ክርስቲያኖች ለሚደርስ ጥቃት ሲባል ከመቶ ፐርሰንት መቶ ፐርሰንት ነው ለፓኪስታን መቶ በመቶ አንድ ክርስቲያን ጥቃት ሊደርስበት ይችላል ሰባተኛ ሆና መቶ በመቶ ጥቃት ሊደርስባት ይችላሉ አንድ ሰው በግሉ ምን ያህል መቀበል ይችላል ደግሞ ክርስትና ለመቀበል ምን ያህል ነጻለት ከሚለው ደግሞ ከመቶ ሀያን የተሰጣት ሰማኒያ በመቶ አንድ ሰው በግሉ ማንንም ሰው ሳይነካ ክርስቲያን መሆን አይችልም ስለዚህ ሀያ በመቶ ከቤተሰብ አንጻር የቤተሰብ ጫናን ሰው ተቋቁሞ ምን ያህል መቀጠል ይችላል ለሚለው 17 በመቶ ነው አንድ ፓኪስታናዊ እንደ ቤተሰብ ክርስቲያን ሊሆኑበት የሚችለው 83 በመቶ አይችሉም ማለት ነው ቀጥሎ ደግሞ አንድ ማህበረሰብ እንዴት ነው ምን ያህል ነው ለወንጌል ራሱን መለየት የሚችለው እንደ ማህበረሰብ ከተባለ 11 ነው 89 በመቶ ያ ጉዳይ የማይቻል ሆኖ ይገኛል በሀገር ደረጃ ተብሎ ሲቀመጥ አሁንም 11 በመቶ ሆኖ ያለው ነፃነት ደግሞ ቤተክርስቲያን ምን ያለው ሄድ የምትችለ ደግሞ 77 የተገደበ ነው ወይደሞ አይቻልም ከዛ የተረፈውም ወደ 23 በመቶ ደግሞ ፓኪስታን ውስጥ ቸርች ሊቋቋም ይችላል ማለት ነው ፓኪስታን የክርስቲያኖችን መኖር አትክድም ሙሉ በሙሉ ደግሞ ክርስትና ከሀገሯ እንዲወጣ የምታደርግ አይነት የላትም በሀገር ደረጃ ነው እያወራን ያለ ነው ግን ጽንፈኞቹ ያንን ጉዳይ ሳይስማሙ ለማስቆም ቢሞክሩ እና ከዚህ አንጻር ፓኪስታን ሰባተኛ ደረጃን ይዛለች ማለት ነው ከፓኪስታን ቀጥሎ የምናገኛት ሀገር የዚች የአፍሪካ ደግሞ ሀገር የሆነችው ናይጄሪያ ነች ናይጄሪያ ስድስተኛ ደረጃ አለች እንጂ በአለማችን ውስጥ ክርስቲያኖችን በመግደል የሚተካከላት አገር የለም ከዚህ ውስጥ በጣም የሚያስገርመው ጉዳይ ናይጄሪያ ክርስቲያኖችን በመግደል ባለማችን አንደኛ ብትሆንም ያላት የክርስቲያን ቁጥር ናይጄሪያ ውስጥ 100 ሚሊዮን 420 ሺ ነው ይህ ማለት የሀገሪቱን ወደ ግማሽ የሚጠጋ 464 ርሰንቱ ክርስቲያን ናቸው ግን ባለማችን ውስጥ ከፍተኛ ግድያ የሚፈጸመውም እዛ ነው ማለት ነው እዛ ውስጥ ያለ በእስልምና ሃይማኖት የመጨቆን አለ ደግሞ ሪሊጂስ ሆስቲሊቲ የምንለው ሰዎች የባህላቸውን እምነት ሲከተሉ ክርስትና የሚገፉበት መንገድ አለ እና ክርስቲያኖች በጣም ለተጋለጠ ሙስና ታልፎ ይሰጣሉ ማለት ነው እና ይህንን ደግሞ ትንሽ ጠለቅ ብለን ብናየው እንደ ዋና ሃይማኖት የሚወሰደው ናይጄሪያ ውስጥ ክርስትና ነው እንደ ዋና ሃይማኖት መረጃው ሲወጣ በኦፕንዶርስ ማለት ነው ፌዴራል ፕሬዚዳንሽል ሪፐብሊክ ነው የሚወስዱት ያንን ደግሞ ሀገር የሚመሩት ፕሬዚዳንት ሙሐመዱ ቡሃሪ ናቸው እና ምንድን ነው የተፈጠረው ጉዳይ በሚቀመጡበት አቀማመጥ ወይ ደግሞ ጂኦግራፊካል ይዞታቸው ክርስቲያንና እስልምና የተለያየ ነው ሰሜኑን አካባቢ የያዙት በእስልምና ውስጥ ያሉ ናቸው ስለዚህ የሆነ ማህበረሰብ በእስልምና ውስጥ ስለሚተዳደር ያ ማህበረሰብ የእስልምና ነጉ ደግሞ ሸሪያን እንደ ራሱ ህግ አድርጎ ተቀበለ ናይጄሪያ ውስጥ ያ ደግሞ እዚያ አካባቢ ያሉ የእስልምና ውስጥ የሚከተሉ ፅንፈኞችን ጉልበት ሰጣቸው አንድ የኖርዘን ስቴቶች አንዳንዶች ሙሉ በሙሉ የሚመሩት በሸሪያ ህግ መሆኑ ማለት ነው እና ያ ደግሞ የተፈጠረው በ1999 በፈረንጆቹ አቆጣጠር ነበር ከዛ ጀምሮ በኖርዘን ፓርት የእስልምና ጽንፈኛ የሆኑ እነ ቦኮ ሃራም ኢስዋፕ የፉላኒ ታጣቂዎች ቅድም እንዳለው ክርስቲያኖችን ማጥቃት ጀምሩ በተለይ ደግሞ ለእነሱ የሚቀርቡትን አካባቢዎች ከዚህ አንጻር ቅድም ባስቀምጥናቸው መስፈርቶች ናይጀሪያ ስትመደብ ከፓኪስታን እኩል በጥቃት ምን ያህል አንድ ክርስቲያን ለጥቃት ተጋላጭ ይሆናል ሲባል መቶ ፐርሰንት ነው ናይጄሪያ ውስጥ በዜናዎቻችን ልንገልጽ እንደሞከር ነው አምስት ሺህ በላይ ሰዎች በ2022 ብቻ ተገድለዋል ስለዚህ ከግድያ ከዛ ደግሞ ሰውነት ላይ የሚደርስ ጥቃት ደግሞ ወሲባዊ ጥቃቶች የሰዎች ታፍኖ መወሰድ ሰዎችን አፍኖ መውሰድ ገንዘብ ካልሰጣችሁ ደግሞ አልመልስም ማለት በናይጄሪያ በጣም አሁን እየታወቀ የመጣ ጉዳይ ነው መንግስት ለዛ ጉዳይ ምንም አይነት ለውጥ ማምጣት አልቻለም ስለዚህ መቶ በመቶ ነው ክርስቲያኖች ላይ የሚደርስን ጥቃት ሲዘግብ ያስቀምጠው ቀጥሎ አንድ ሰው በግል ህይወቱ ደግሞ ምን ያህል ነው ክርስትናን መከተል የሚችለው ለሚለው ደግሞ የተቀመጠው 83 በግል ህይወቱ መከተል አይችልም 83 ለአደጋ ተጋላጭ ነው በቤተሰብ ማንጻር ሲባል 83 ቤተሰቦች አደጋ ላይ ይሆናሉ ማለት ነው ከዚ የተረፈ ወይ ደግሞ 17 ያል ነጻነት አለ እንደ ማህበረሰብ ምን ያህላለ ሲባል ወደ 87 በጣም አስቸጋሪ ነው ቀጥሎ ያሉ ደግሞ 13 ይችላሉ ማለት ነው በሀገር ደረጃ 89 ለክርስቲያኖች አዳጋች ነው በግልጽ ወደ እነዚ አካባቢ ሄዶ እምነትን ለማራመድ ማለት 11 ብቻ ነጻነት አለ ማለት ነው እንደ ቤተክርስቲያን ደግሞ ሲባል 86 የተገደበ ነጻነት አላቸው ይ14 ነጻነት ነፃነት አለ ማለት ነው ይህንን ስንል እዚ አካባቢ ያሉ እስልምና ተከታዮች እንዳለ ክርስቲያኖች ላይ ፀንፈኞች ናቸው ማለት አይደለም ከክርስቲያኖች ጋር በሰላም እየቆዩ ያሉ ሙስሊሞች ላይ ጭምር ነው እነዚህ ፀንፈኞች አደጋ ያደርሱት የሆነ ሙስሊም የእነሱን አቋም ተከትሎ ክርስቲያኖች ላይ ጫና ለማድረስ ፈቃደኛ ካልሆነ ህይወቱ አደጋ ውስጥ ይሆናል ማለት ነው ናይጄሪያ ውስጥ ስለዚህ አሁን በዚህ ሰዓት ናይጄሪያ ውስጥ ክርስቲያን መሆን ከባድ የሆነባቸው ቦታዎች ይገኛሉ ስድስተኛውን ናይጄሪያ ትወስዳለች ቀጥሎ ያለችው ደግሞ ያው እንግዲህ ሰው እንግዲህ ኑሮ ሲመራው ነው የሚባለው ወይ ደግሞ የሀገር ውስጥ ህይወት ሲያስጠለው ለመቀለድ ምንጠቀም በሊቢያ እርጌ ጣሊያን ልግባ እንዲ እንደሚለው ብዙዎች ኢትዮጵያን ያለፉበት ሊቢያ የተሰኘው ሀገር ነው በአፍሪካ የምትገኘው ሊቢያ ውስጥ ያሉ ክርስቲያኖች ብዛት እንግዲህ በግምት ሰ504መቶ ናቸው ተብሎ ይታሰባል ይህ ደግሞ ከአጠቃላይ የሊቢያ ህዝብ ቁጥር 05 ነው በዋናነት በሊቢያ ውስጥ ያለው እምነት እስልምና ነው አሁን ያለው መንግስት የሽግግር መንግስት ነው ያንን ደግሞ የሚመሩት አብዱልሐሚድ የተባሉት ጠቅላይ ሚኒስተር ናቸው እዛው ሀገር ውስጥ በጣም ከባድ የሆነው ጉዳይ አንደኛው ሀገሪቷ ህግ አልባ ሀገር ትባላለች አሁን ያለው መንግስት ማዕከላዊ መንግስት ሆኖ ተቆጣጥሮ ሀገሪቱ ውስጥ ያለውን እያንዳንዱን ነገር በህግ መምራት ስለማይችል የሆነ ሰው ቢደርስበት ክርስቲያን ሄዶ አቤት የሚለው ጠንካራ የህግ አካል ሊቢያ ውስጥ የለም ያ ደግሞ በጣም ከባድ ያደርገዋል የሊቢያን ደግሞ አሳሳቢ የሚያደርገው ጉዳይ ሊቢያ ሰዎች የሰብሳራን አፍሪካዎች ወይም ደግሞ በሳር አካባቢ የሚገኙ የአፍሪካ ዜጎች ወደ አውሮፓ ለሜድ የሚያቋርጡባት መንገድ ነው ሲያቋረጥ ያው ሰው ክርስቲያን ይሄዳል ሙስሊም ይሄዳል የተለያየ ሃይማኖት ይሄዳሉ በሊቢያ በኩል ሲያልፉ እዛ አካባቢ ያሉ ታጣቂዎች ወይ ደግሞ ፅንፈኛ እስልምና እምነት ተከታዮች ለሰዎቹ ባላቸው በክርስትና እምነት መቆየትን በጣም አዳጋች ያደርጓቸዋል ከቫዮለንስ ሰዎች ላይ በክርስትና ምክንያት ከሚደርስ ጥቃት አንጻር የሊቢያ ዝቅተኛ ነው 54 በመቶ ነው ያለው ግማሽ ሊደርስ ይችላል ሰዎች ላይ ጥቃት ግማሽ ሊደርስ ይችላል ጥቃቱ ከሞት ሊጀምር ይችላል እስከ ተለያዩ ድረስ ሊሄድ ይችላል በተለይ ደግሞ በሊቢያ የሚደርሱ ጥቃቶች በኮንቨርቶች ላይ ይበዛል ኮንቨርት ማለት እምነታቸውን ከእስልምና ወደ ክርስትና የቀየሩ ሰዎች በጣም ትኩረት ውስጥ ይገባሉ ማለት ነው አንድ ሰው በግሌቱ ምን ያህል ሊቢያ ውስጥ ክርስቲያን መሆን ይችላል ለሚለው ሰባት በመቶ ነው ያለው ድል አንድ ሰው በህይወት የመቆየት ክርስቲያን ሆኖ ሰባት በመቶ ነው ያለው ድል ከቤተሰብ አንጻር አሁንም ሰባት በመቶ ነው አንድ ቤተሰብ በክርስትና አንጻር ሊቆ የሚችለው እንደ ማህበረሰብ አንድ ማህበረሰብ ክርስቲያን ሆኖ በሰላም መቆየት የሚችልበት ደግሞ ከመቶ ያለው ዕድል አምስት በመቶ ብቻ ይሆናል ከዓለም ከሀገር አቀፍ አንጻር ምናልባት በሀገሪት ውስጥ ክርስትና ሰላማዊ መሆን እድሉ ምን ያህል ነው ቢባል አራት ፐርሰንት ብቻ ነው ከቸርች አንጻር ደግሞ ሁለት ፐርሰንት ብቻ ነው አንዲት ቸርች ሊቢያ ውስጥ ቸርቹና መቆየት እድሏ ከመቶ ሁለት ነው ማለት ነው ይህም ደግሞ አሳሳቢ ያደርገዋል ሊቢያ በመቀጠል ወዳለን ደግሞ ወደ አራተኛው ስናልፍ አራተኛ ጎረቤት ሀገራችን ኤርትራውን አትገኛለች ኤርትራን ከሌሎቹ እስካሁን ከጠራናቸው ከፓኪስታን እና ከሊቢያ ለየት የሚያደርጋት ነገር ኤርትራ ውስጥ የሚፈቀዱ የክርስትና ሃይማኖት ክፍፍሎች አሉ አሁን ለምሳሌ ኤርትራ ውስጥ ኦርቶዶክስ ህጋቢ ነው ካቶሊክ ህጋዊ ነው ደሞ እምነት ደግሞ እነዚ ህጋዊ ናቸው ከመንግስት ክልል ላይ ሰጣቸዋል ግን ለዛም ጉዳይ መንግስት ጠብቅ የሆነ ቁጥጥር በእነሱ ላይ እንደሚያደርግ የኦፕንዶርስ መረጃዎች ያመላክታሉ በአጠቃላይ ክርስትና ዙሪያ 17 ሚሊዮን ክርስቲያኖች ይገኛሉ ተብሎ ይገምታል ኦፕንዶርስ ባስቀመጠው መረጃ መሰረት በዋናነት እምነቱ ወደ እስላም ያደላ ነው የሚል ሀሳብ አለው ፕሬዚዳንሻ ሪፐብሊክ የፖለቲካ ሲስተም ይጠቀማሉ ፕሬዚዳንታቸው ኢሳያስ አፈወርቂ ነው ሁላችንም እንደምናውቀው በሚገርም ሁኔታ ላለፉት ሀ ዓመታት ወደሞ ኤርትራ ከኢትዮጵያ ከተገነጠለችበት ጊዜ አንስቶ ይህ እምነት እንደ ወንጀል የወንጌል እምነት እንደ ወንጀል ነው የሚወሰደው አሁን በምናወራበት ሰዓት ወደ አንድ ሺህ ክርስቲያኖች ግልጽ ባልሆነ ክስ እንደታሰሩ መረጃዎች ያሳያሉ ለ10 ዓመታት ለ20 ዓመታት ከታሰሩ ጀምሮ አሁን የት እንዳሉ ማይታወቁ ፓስተሮች አሉ በዛ ውስጥ ቶርቸር እንዳለ ጉዳት እንደሚደርስባቸው በእስር ቤት ውስጥ እንደሚሰቃዩ እና በጥሩ ይዞታ ውስጥ እንዳልሆኑ የሚያመላክቱ መረጃዎች አሉ ከቫዮለንስ አንጻር 73 በመቶ አደጋ ውስጥ አሉ እዛ ውስጥ ያሉ ክርስቲያኖች ደህነታቸው ሳይጠበቅ 73 በመቶ እንደዚህ አይነት ችግር ውስጥ ነው ያሉት እዛ ውስጥ ያለው ደግሞ ጎረቤት ጎረቤቱ እንዲሰልልና ወንጌላ ማኞች ደግሞ ወጥተው የአምነት ሙሉ በሙሉ ከሀገሪቱ እንዲወገድ ጥረት እንዳለ የሚያሳዩ መረጃዎች አሉ በግልዮቱ አንድ ሰው ኤርትራ ውስጥ ምን ያህል ክርስትናን ተቀብሎ መቆየት ይችላል የወንጌላ ማኞች እምነትን ማለት ነው እሱም 13 በመቶ ብቻ ነው ያለው ድል ከቤተሰብ አንጻር 11 በመቶ ያለው እንደ ማህበረሰብ የመቆየት ምን ያህል አላቸው ቢባል ያላቸው እድል ሰባት በመቶ ነው አንድ ክርስቶስ ማኞች የመቆየት ዘጠና ሶስት በመቶ ያ ጉዳይ ከሽፋል ማለት ወይ ይታሰራሉ ወይ ወይ ደግሞ ጥሩ ባልሆነ ይዞታ ውስጥ ያልፋሉ ቀጥሎ ያለው በአገር ደረጃ አምስት ፐርሰንት ነው ያለው ነፃነት በቤተክርስቲያን ደረጃ ደግሞ ስድስት በመቶ ነው ያለው ነፃነት ማለት ነው በመቀጠል ወደ የመን ነው የምናልፈው እንግዲህ የመንን ስናነሳ ምናነሰው ኢትዮጵያ በድሮ የነበራት ግዛት የመን ነው ድረስ ይባላል እንዲሁም የኢትዮጵያዊ ጃንደረባ የመናየነ የሚል ብዙ ክርክር አለ እንግዲህ ግን እስኪ ወደ የመን ከማለፋችን በፊት ተመልካቾቻችን ስለ ጎረቤት ሀገራችን ስለ ኤርትራ ስናነሳ ኤርትራ ውስጥ ዘማሪዎች በጣም የኢትዮጵያ ዝማሪዎች ኤርትራ ይሰማሉ ልክ እንደዚሁ የኤርትራን ዝማሪዎች የመስማት እድል አጋጥሞ ነበረ የኤርትራ ዘማሪዎች ከዘመሩት ዝማሪ መካከል አንዱን ወደ እናንተ ልናደርስ እንወዳለን ይህ ዝማሪ አብ ኢድካ ይላል አላቅም አባባሉን በትክክል ብየው እንደሆነ ጉዳይ ነገር በጅ ነው ይላል በዚህ ዝማሪ ላይ ከምትያቸው ዘማሪዎች ክሊፕ ውስጥ ካሉት ዘማሪዎች አብዛኞቹ በእምነታቸው ምክንያት ታስረው በቅርብ ደግሞ እንደተፈቱ እዚ አካባቢ ካሉ ሰዎች መረጃዎች ሰምተናል እና ምን ያል እዚ ያለው ወጣት ደግሞ ኤርትራ ውስጥ አራተኛ ባለማችን ውስጥ ከባድ ሆኖ ጫናውን ተቋቁሞ በዝማሬ በአምልኮ ብዙዎችን እንደደረሰ የምናይበት ነው አብድ ካየተሰኘውን ዝማሪ ተከታትለን እንመለሳለን አብራችን ቆዩ

ከዝማሪ ተመልሰናል ተመልካቾቻችን በዝማሬው እንደተባረካችሁ ባለሙሉ ተስፋዎች ነን ስለዚህ የመንን ጀምረ ነበር የመን እንቀጥላለን የመን ውስጥ ያለው ትንሽ በጥቂት ሺዎች የሚቆጠሩ ክርስቲያኖች እንዳሉ ይገመታል እስላማዊ የሆነ መንግስት ነው ያን የሚመራው ዶክተር ራሽድ ሙሐመድ ደግሞ እዛ ያለውን የሽግግር መንግስት የሚመሩት አካል ናቸው በጣም እዛ ውስጥ ከባድ የሚያደርገው የመን ውስጥ የተንቀሳቀሰ ያለ አልቃይዳ የተሰኘ ቡድን አለ በዛ ቡድን አማካኝነት ብዙ ክርስቲያኖች እዛ ክርስትናቸውን ለማካሄድ ይቸገራሉ በጣም ጠንካራ የሆነ እስላማዊ ግን ይከተላሉ ሌላ ደግሞ የመን አብዛኛው የምትታደው በጎሳ ነው ደግሞ ያ ጎሳ እስላማዊ የሆነ ጎሳ ስለሆነ መቀየርን በጣም አንድ ሰው ከእስልምና ወደ ክርስትና እምነቱን እንዳይቀይር በጣም ከፍተኛ የሆነ ጫና የሚደረግ ይሆናል ጉዳዩ የጎሳ ሲሆን ያለው ቁጥጥር መንግስት ከህዝብ ካለው የተቀራረበ ስለሚሆን ያ ትንሽ አስቸጋሪ ያደርገዋል ሌላኛው ደግሞ የመኖች ባላቸው የእርስ በርስ ጦርነት ምክንያት ከፍተኛ የሆነ ሰብዊ እርዳታ ይፈልጋሉ እነዚህ ሰብዊ እርዳታ የሚሰጡት ደግሞ የመን ውስጥ በመስጊዶች እና እስልምና ውስጥ ከፍተኛ ስፍራ ባላቸው ነው ስለዚህ አንድ ሰው ሄዶ ያንን እርዳታ ለመብላት ለመጠጣት የሚያስፈልገውን መድኃኒቱን ለማግኘት ግዴታ በእስልምናው ጠንካራ እምነት እንዳለው ሰዎቹ እርግጠኛ መሆን አለባቸው ሰዎች አይደለም ክርስቲያን ከሆኑ እስልምናቸው ላይ ጠንከር ያለ አቋም ከሌላቸው እነዛን ሰብዊ እርዳታዎች የማግኘት እድላቸው በጣም ዝቅተኛ ይሆናል ደግሞ በጣም ከፍተኛ የሆነ ምድነው ጭቆና ነው ብለን ልንወስደው እንችላለን አልቃይዳ ደግሞ ስላለ የበለጠ በደቡባዊ አካባቢ የሚገኙት ክርስቲያኖች በጣም በከፍተኛ ጭንቅ ውስጥ ነው ያሉት የሚል መረጃ አለን 35 በመቶ ግፍ ይደርስባቸዋል አንድ ክርስቲያን ክርስቲያን ነኝ ካለ 35 በመቶ የሆነ ግፍ ወይ ደግሞ እነዚህ ቅድም ያልናቸው ጉዳዮች ሊፈጸሙበት ይችላሉ ቀጥሎ ያለው ግን የየመንን አስገራሚ የሚያደርገው አሁን ባለው በየመን ሁኔታ አንድ ሰው ክርስትናን በግሉ የመቀበል እድሉ ምን ያህል ፐርሰንት ነው ሲባል ዜሮ ፐርሰንት ነው በምንም አጋጣሚ አንድ ሰው ክርስትናን ተቀብሎ በህይወት መቆየት አይችልም ቀጥሎ ያሉ እንደ ቤተሰብም ዜሮ ፐርሰንት ነው እንደ ከተማ እንደ ኮሚኒቲ እንደ ማህበረሰብም ዜሮ በናሽናል በናሽናል ደረጃ በአገር አቀፍ ደረጃ እንደ ቸርች አንድ ሰው ቸርች መመስረት ይችላል ወይ እዛ ውስጥ በግልጽ ሁኔታ ቢባል ሁሉም ዜሮ በመቶ ወይም ደግሞ የመን ውስጥ ምንም አይነት እድል የለም ማለት ነው እና ይቺ የመንን ደግሞ በጣም የከፋች ሀገር ያደርጋታል ከየመን አለፍ ብሎ ምናገኘው አሁንም ደግሞ ቅድም ኤርትራ እንዳልነው ጎረቤት ሀገር ሶማሊያ ነው ሶማሊያ እንደ ሀገር ሁሉም የሶማሊያ ሀገር ዜጋ የሆነ ሰው እንዳለ ሙስሊም መሆን አለበት በብሎ በግልጽ የሚነገር ነው በመስጊዶችና እንዲሁም ደግሞ በመንግስት መስሪያ ቤት ውስጥ ያሉ ባለስልጣናት በግልጽ ሶማሊያ ውስጥ ለክርስትና ምንም አይነት ቦታ እንደሌለ የሚነገር ነው የአልሸባብ መኖር ደግሞ ለክርስቲያኖች በጣም ከባድ ያደርገዋል በጣም ደግሞ እዚህ ውስጥ ታርጌትድ የተደረጉ ክርስቲያኖች ነማን ናቸው ጎረቤት ሀገር ሶማሊያ ውስጥ ደግሞ ብለን ስንወስድ የእስልምና ባክግራውንድ ደግሞ የጀርባ ታሪካቸው ከእስልምና ጋር የተያዘ ከእስልምና ተከታዮች ቤተሰብ የተወለዱ ሰዎች በጣም ከፍተኛ አደጋ ውስጥ ይገባል እነዚህ ሰዎች ምን ያህል ጥቃት ይደርስባቸዋል ሲባል አንድ ክርስቲያን ግማሽ በመቶ ህይወቱን ሊያጣ ይችላል እዛ ውስጥ ካለ ብሎ ቫዮለንስን ጥቃትን 52 ያስቀምጠዋል ጥቃትን ስናነሳ ከነ ጋ ጋር እያስቀምጥን ነው ማለት ነው በግል ህይወቱ በቤተሰብ አንጻር እንደ ማህበረሰብ እንደ ሀገር እንደ ቸርች ቤተክርስቲያን እዛ ውስጥ የመቋቋም እድሏ በጣም ከፍ ካለ አንድ በመቶ ነው ይህም በጣም ከፍተኛ የሆነ ማለት ነው ስለዚህ በዓለማችን ደግሞ አንደኛ የተባለችው ሀገር ማንች ብለን ስናስቀምጥ ቅድም የጠቀስካት ኮሪያ ነች ሰሜን ኮሪያ ኪም ጆንጉን በጣም አስገራሚ ሰው ናቸው ኪም ጆንጉን የነሱ አያታቸው መምራት ከጀመሩበት ጀምረው ነው ሀገር የሚቆጥሩት 2015 እንደምንለው እነሱ ገና መቶ ምናምን ያሉት ምን ያል የሚመራቸውን ቤተሰብ ለማምለክ እንደሚገደዱ ያሳያል ወደ አራት መቶ ሺህ ክርስቲያኖች አሉ ተብሎ ይገመታል እንደዚህ አይነት ጭንቅ ውስጥም ስድስት በመቶ ሰዎች ከተያዙ በጣም ከፍተኛ አደጋ ውስጥ እንደሚወድቅ ያመላክታል በቀረው ማንም ሰው በግሉም በቤተሰቡም በማህበረሰብ ደረጃ በአገር ደረጃ በቸርች ደረጃ ክርስቲያን መሆን አይችልም እና ክርስቲያን ሆኖ ከተገኙ ወይ ደግሞ በጣም ስራ ወደሚበዛበት ካምፖች ለስራ ይላካሉ አለዚያም ደግሞ በተገኙበት ቦታ እንዲገደሉ ይደረጋል በሚገርብ ሁኔታ አንድ ከሁለት ዓመት በፊት በወጣ መረጃ አንድ የሁለት ዓመት ህፃን ክርስቲያን ስለሆነ የእድሜ ልክ ስራት ተፈርዶበታል። እና ይህ ትንሽ ጨለምተኝነትም የሚያመላክት ነው አንድ የክርስቲያን ቤተሰብ ስለሆነ በሁለት ዓመቱ ምናልባት ያልጅ መናገር የጀመር አይጀመር እርግጠኛ አይደለንም ለእድሜ ልክ ስራት ተጋርጧልና። እዛ ከባድ የሚያደርገው አሁን ሶማሊያ ውስጥ የሆነ ሰው እምነቱን ቀይሮ ከተገኘ ከሰው የውጭ ያሉ ቤተሰብ የሚፈጠርበት አደጋ ትንሽ ሊሆን ይችላል ሰሜን ኮሪያ ግን አንድ ሰው ክርስቲያን ከሆነ ሙሉ ቤተሰቡ እዛ ክርስቲያን የሚወሰደው እርምጃ ይወሰድበታል ማለት ነው እንግዲህ ለወንጌል ዋጋ መክፈል ሐዋርያት ስራ ላይ የቀረ ጉዳይ አይደለም በስተ መጨረሻ ይህንን መረጃ መረጃዎች ስናስቀምጥ ወደ እናንተ መናገር የምንፈልገው ጉዳይ እኔ ማስቀመጥ የፈለግኩት አሁን በዚህ ሰዓት በወንጌል ምክንያት እየተገደሉ ያሉ ሰዎች አሉ ደህነታቸው ያልተጠበቁ ሰዎች አሉ እየተገፉ ያሉ ሰዎች አሉ መስራት ከሚገባቸው ስራ ያነሰ የሚሰሩ ሰዎች አሉ እየተበደሉ ያሉ ሰዎች አሉ እና በአለማችን ውስጥ በክርስትና ላይ እየደረሰ ያለ ስደት በጣም ከፍተኛ ነው ይህንን ስንሰማ ወቸው ለማለት ብቻ አይደለም ለእነዚህ ሰዎች ጠንከር ያለ ጸሎት ያስፈልጋል በእኛ እንደደረሰ አድርገን እነዚህ ሰዎች በእምነታቸው እንዲጸኑ ስለእነሱ መጸለ ያለብን እነሱ ጋር ያለው የእምነት ጽናት ደግሞ እኛም ጋር ደግሞ እንዲኖር አበክረን መጸል ያለብን ለማለት ያክል ነው እንግዲህ ያሉት አዛዊ መርጫዎች ትልቅ ሌክቸር እየወሰዱ ማስታወሻ እንዲያዙ ተስፋ ጥሩ እንግዲህ አንተ ያልካቸውን እስቲ አንዳንድ ነገሮች እንደው አጠራ አጠር አድርጌ ልመለስ ፓኪስታን የሚገርም ሰባተኛ ብለህ የተነሳህባት ሀገር ብላስፌሚ ሎው የሚባል ነገር አለና እንደሱ አይን ነገር አንብቤ ያለው ሃይማኖትን የመካድ ወንጀል ማለት ነው አንድ ሰው ከእስልምናንትቶ ወደ ክርስትና ሲመጣ ሃይማኖትን ካደ ተብሎ ፍርድ ቤት የሚቆምበት አሰራር አለ ያ የብላስፌሚ ህግ ወይም ደግሞ ሃይማኖትን የመካድ በጣም ይተገበርባታል እንግዲህ ፓኪስታን በታሪክ ከህንድ ጋ አንድ ነበሩ እንደ ኢትዮጵያና ኤርትራ ሁለት ሀገር የሆኑት በዚሁ በሃይማኖት ጉዳይ ነው ሂንዱይዝምን የመረጡት ህንዶች ሆኑ ከፊሉ ደግሞ ገሚሱ እስልምናን የመረጠው ፓኪስታንን መሰረተ ያ መንግስትና መነሻችን ኢዝላሚክ ሪፐብሊክ ነን እኛ በእስልምና የሚመራ አገር በእስልምና ህገ መንግስት በሸሪያ የሚተዳደር አገር እንመሰረታለን የሚል እምነት ስላለ በቃ ከእስልምና እንትተ ወደ ክርስትና ስትመጣ ከብላስፌሚ ሎውጋ ነው የምትፋጠጠው ሃይማኖትን የመካደግ በተግባር የሚተገበርባት ሀገር ነች እና ወደ ናይጄሪያ እንግዲህ ስትመጣ ቦኮሃራም አለ ቦኮሃራም የሚባለው ቡድን ቦኮሃራም ራሱ ማለት ዌስት ይሄ ምዕራባዊነት ትምህርት ስልጣኔ ሀራም ነው ማለት ነው ትርጉሙ ራሱ እና ትምህርት ሀራም ነው የሚል ስልጣኔ ሀራም ነው ቴክኖሎጂ ሀራም ነው ውግዝ የተወገዘ ነው የሚል በጣም በዚህ ደረጃ አስተሳሰብ ያለው አንድ ታጣቂ ቡድን አለ እና እሱም ግንዛቤ ውስጥ ይወስዳ ይገባል የፉላኒጌ ሰዎች ቅድም እንዳልኩና የተፈጥሮ ሀብት ሽሚያም አለ አገሪቱ ከፍተኛ የነዳጅ ሀብት የሚገኝባት ስለሆነች ሃይማኖትን ተገን በማድረግ ደግሞ የተፈጥሮ ሀብትን ለመበዝበዝ የሚሄዱ ቡድኖች ሁኔታውን ያባብሱታል በሃይማኖታቸው ውስጥ ተደብቀው የራሳቸውን የግል ጥቅም የሚያሳድዱ ናቸው እና ያው ናይጄሪያን ስታይ ይሄ ለእለሰብ የሚባለው የክርስትና ሁኔታ አሁን የአፍሪካ ክርስትና የምዕራብ አፍሪካው ክርስትና ደቡብ አፍሪካ አካባቢ ያለው ክርስትና የሚያስፈራ ሆኗል እና ለፓስተሮች የሚሰገድበት ክርስቲያንም ተብለው እዛ ጋ ያሉት አሁን ቅድም እንደተናገርከው 46 ነጥ ምናምን ፐርሰንቱ ህዝብ በናይጄሪያ ክርስቲያን ነው ግን ለፓስተሮች የሚሰግድ ትንንሽ የሾመ አይነት ክርስቲያን ነው እና ትንሽ እዛ ያለው አምልኮተሰብ የሚታይበት ሁኔታ ነው እና ክርስትናውም ራሱ በጣም በአጠያቂ ደረጃ ያለ ነው ጥረቱ እና ያንንም ደግሞ አብሮ ማየት ያስፈልጋል አምስተኛ ወደ አልካት ሊቢያ ስንመጣ ሙሐመድ ጋዳፊ ከወደቁ በኋላ አገሪቱ ወደ ሲኦል ነው የተመለሰችው ምን አለ እሳቸው ቢቀጥሉ እስኪባል ድረስ ማለት ነው እና ምን ሆናለች የበርካታ ደላሎች እና ደግሞ በእኛ ዘመን ተስታውስ እንደሆነ ኤራ ኦፍ ፕሪንስስ የሚባል የዘመነ መሳፍንት ዘመን የሰፈር አለቆች ቡድን እያደራጁ ሰፈርን የሚመሩበት እና ማዕከላዊ መንግስት ኖሚናል ሆኖ እንደው ለይስሙላ ማይደመጥባት ሀገር ሆናለች ሊቢያ እና በዘመነ መሳፍንት ውስጥ ያለች እኛም ሀገር እንኳን እንትኑ ደርሶን ይሄ ወንድሞቻችንን ያረደባት ሀገር ነች የዓለም አቀፍ አሸባሪዎች የአደንዛዥ የህገወጥ ሰዎች ዝውውር መናሪያ ሆናለች ሊቢያ ልክ እንደ የመን በኋላ ላይ ሶስተኛ ወደ ተባለችውም የመን እንደ ሊቢያ መሸጋገር ያሆናለች ይሄ በሁለት እግሩ የቆመ መንግስት ስለሌለ ሳተላይት ነው ያለው መንግስት ዝም ብሎ የኢስሙላ ስለሆነ ጠንካራውን መንግስት የሚያስንቅ ትጥቅ የታጠቁ ሌሎች ስላሉ እንግዲህ በሃይማኖት ሰበብ ብዙ ደላሎች ብዙ ህገወጥ ቡድኖች ብዙ አሸባሪዎች ተጠቃሚ የሆኑ የሄዱበትን ነገር ታያለ ወደኛው ኤርትራ እንግዲህ ስትመጣ እንዳልከው ኦርቶዶክስ ካቶሊክና ሉተራን ተቀባይነትን አግኝቷል ኦን ፔፐር እንው በወረቀት ያለ ነው ግን ኦርቶዶክሶችም ካቶሊኮችም ሉተራኖችም ሲታሰሩ ደግሞ ታያለህ እዛ ጋ እንግዲህ ከኢኮኖሚ አንጻር ኤርትራ ከምዕራቡ ዓለም ጋር አይንና ናጫ ስለሆነች ወደ ምስራቁ ዓለም ወደ አረቡ ዓለም የመዞር ነገር ስላለ ይሄ የእስልምናው ጥላ እያጠላባት እንደሆነ ይታወቃል ኢኮኖሚካሊ ወደዛ የማዘንበል ነገር አለ አማራጭ ፍለጋና ኤርትራም ጋር ያለው ነገር ቀላል እንዳልሆነ ነው የመን ስትመጣ እንዳልኩ ከሊቢያ ጋር ተመሳሳይ ነው አልቃይዳ በነፃነት የሚንቀሳቀስባት የጎሳ መሪዎች ደግሞ ስላሉ ህዝቡን ይዘውታል ወንጌልንም እንዳይቀበል እንደሱ አይነት የሳውዲ አረቢያ ተጽዕኖአለ የየመን ጦርነት ውስጥ የሳውዲ አረቢያ እጃለና ስታየው እንደሱ እንደሱ አይነት የደላሎች መናሪያ ነች ሱማሌ ስትመጣ አልሸባብ አለ ሱማሌ ደግሞ በሁለት ተከፍላለች አሁን የሞቃዲሾ መንግስት አለ አለም እውቅና ያልሰጠው ደግሞ ፑንትላንድ ብሎ ራሱን የመሰረተ ሌላ መንግስት አለ እና እርስ በርስ የተከፋፈሉ ናቸው በዛ አልሸባብ እንትን የሆነብለት ምንድን ነው እንደው ጥሩ ለመንቀሳቀስ ነፃነት አግኝተዋል ጠንካራ ማዕከላዊ መንግስት የለም እንግዲህ ከጀነራል መሐመድ ሲያድባሬ በኋላ ማንም የተነሳ የለም እንደው ብዙ የጦር አለቆች የጦር አበጋዞች ተነስተዋል ግን ሱማሌን ፓሲፋይ ማድረግ ሰላም መስጠት አልቻሉ በዛ ውስጥ እንግዲህ ተጠቂ የሆኑት ክርስቲያኖች ናቸው በብዛት እና ሰሜን ኮሪያ ስትመጣ በጣም የሚገርም ነው እንዳልከው ሰሜን ኮሪያ ሰውየው ከአለማችን መሪው እንግዲህ ህይወት ቴሌቪዥን በሰሜን ኮሪያው መሪ በኪም ጆንግ ኡን ላይ የሶስት ዙር ዶክመንተሪ ሰርቶ ነበር ከክርስትና ጋር ያይዞ ውድ ተመልካቾቻችን ስንቶቻችሁ እንዳያችሁት እርግጠኛ ባንሆንም ሰሜን ኮሪያ እድሜውን የምታሰላው ከኪሚል ሱንግ ከሶሻሊስቱ መሪ ከአሁኑ መሪ ከኡን አያት ጀምሮ ያለውን ነው እንግዲህ ለነሱ ዘፈጥረት የሰውየው ልደት ነው እና ከዛ ወዲ ነው በጣም ነው የሚገርም የአባታቸውን ልጅ ራሱ አባትየው ከሌላ የሚወልዱት ልጅ ነበር የአሁኑ መሪ በነርቭ እንዲገደል አድርገዋል ክርስትናን ለመቆጣጠር ለሌሎችም ፖለቲካዊ ስለላዎች ህዝቡ አንድ ለአምስት ተደራሽተዋል ለልማት ቁጥሩ ነው አንድ ለአምስት አደራሽተው ኢቨን የአባታቸውን ለቅሶ ማን በደንብ አለቀሰ ማን አላለቀሰም አንድ ለአምስት ከአምስቱ አንዱ አለቃ ነው እና ስታለቅስ ለአምስት እርስ በርስ እየተያየ ነው አማኒ በጣም አልቀሷል እንትና ሲያሾፍ ነበር እንባል ወጣው የሚለው አይነት ነገር ያለባት አገር ይሄ ለምለም አበቦች የሚያማምሩ ቢራ ምናም በመሪዎች ስም የሚሰየሙባት ሀገር ይሄ ፏፏቴ መልካም ነገር ሁሉ በመሪዎች ስም የሚሰየምባት ሀገር ነች እና መሪዎች ሊመለኩ የደረሱባት ሀገር እና ክርስቶስ የሚባልን ስም መስማት በጣም ከባድ ነው እንግዲህ ወደ ታሽ ስንሄድ እነ ቻይና እናገኛለን ወደ ስምንት ወደ ዘጠኝ ስንሄድ ጥሩ አይተናል ብዬ ያስባለሁ አይቲንክ አንተም ጥሩ አይተሃል እዚሁ ስትናገር እኔም አንዳንድ ነገሮችን እያሰብኩ ነበር እንግዲህ ያው ውስጥ ያለ ክርስቲያን እንዳለ በብዙ መከራ በብዙ ስደት ውስጥ ያልፋል እኛ ያለውን ወንጌል ሰዎች እኛ ጋር ሲያመጡ በብዙ መከራ አልፈዋል እኛም በብዙ መከራ ምናልባት ለሰዎች ማድረስ የሚጠበቅበን ጊዜ ሊመጣ ይችላል እና አሁን ባለን ሰዓት ስለነዚህ ሀገሮች ማሰብ የእኛንም መንፈሳዊት ይሰረዋል ብዬ አስባለ ዋጋ እየተከፈለ እንደሆነ ብናቅ እነዚህ መረጃዎች ብንከታተል ብናቅ ምን ያህል ሰው ዋጋ እየከፈለ እንደሆነ የበለጠ እምነታችን ያለንን ጽናት ይጨምረዋል ብዬ አምናለሁ እንግዲህ አሁን ወደ ሀገራችን ቀረብ ወዳለው ወደ ኬንያ ወደ እነሱ ጉዳይ እንምጣ በጣም የሚገርም ነው ለእኛም ትምህርት ይኖረ ይሆናል ብዬ ነው እንግዲህ እንትን ያልኩት ይሄ በአስራ ዘጠኝ ሀምሳዎቹ ና ስልሳዎቹ ሲቀነቀን የነበረው የበነ ሲያቀነቅኑት የነበረው የፓንአፍሪካኒዝም ኮንሴፕት ወይም ደግሞ ወሳቤ ተመልሶ የመጣ ነው የሚመስለው የሚገርምህ የሚገርም ሶስት ሀገራት ጎረቤት ኬንያ ኡጋንዳና ሩዋንዳ የጋራ ቪዛ አዘጋጅተዋል የሚገርምህ ቪዛ ይዘ ኬንያ ትገባለ ዋንስ ኬንያ ከገባህ መግቢያውም መውጫውንም ኬንያ ነው ያደረጉት እንግዲህ የራሳቸው ምክንያት ይኖረዋል የኬንያ ከፍተኛ ኮሚሽነር ይህንን ሲያብራሩ ነበር እና አንድ ኬንያ የገባ ሰው ቪዛ ይዞ ወደ ኡጋንዳም ወደ ሩዋንዳም ሌላ ቪዛ ሳይጠየቅ ሌላ ተጨማሪ ነገር ሳይጠየቅ አሁን አንተ ከአዲስ አበባ ጅማ ስትሄድ ምን ትጠየቃለ ምንም የባስቲኬት ነው የሚያስፈልግ ከአዲስ አበባ ባህር ዳር እንደሱ አርገውታል ምንድን ነው የቱሪስት ቪዛ ነው ያሉት ኢስት አፍሪካን ቱሪስት ቪዛ የሚል ነው የሚመታልህ አንዴ ኬንያ ትገባለ መጀመሪያ ከዛ ወደ ኡጋንዳ ወደ ሩዋንዳ ኢስት አፍሪካን ቱሪስት ቪዛ የሚል ነገር ይዘ ስትሄድ አትጠየቅም ሶስቱ ሀገራት የጋራ ስምምነት ላይ ደርሷል ስትወጣም በመጨረሻ በኬንያ በኩል ነው የምትመለሰው ኬንያ ነች የምትቀበል ኬንያ መጨረሻ ላይ የምትሸኝ የቱሪስት ቪዛን ያሉት አንደኛ ለሶስት ወር ይቆያል ያ ቪዛ አንዴ ከተመታለ ሙሉ በሶስቱ ሀገራት መካከል እንደ ልብ መመላለስ ትችላለ ድንበር አያግድህም ሁለተኛ ከሶስት ወር በላይ ማራዘም አችልም ከሶስት ወር በላይ መቆየት አትችልም ወይም ማስቀየር ደግሞ አትችልም የምትጠቀመው ለቱሪስት አገልግሎት ብቻ ነው ለስራና ቋሚ መኖሪያ ልታደርገው አትችልም ግን ጅምሩን ስታየው ልብ ያሞቃል አገራት ጎረቤት አገራት ድንበራቸውን ክፍት አድርገዋል የቱሪስት ቪዛ ማለት ለሶስት ሀገራት የሚጎበኝ ቱሪስት ለሶስቱም ሀገራት ጠብ የሚያደርገው አንዳሽ ነገር አለ በኢኮኖሚያቸው ላይ ይሄ የኢኮኖሚ አንድነት ትስስር የሚለው ነገር ገብቷቸዋል ይሄ ከመሆኑ የተነሳ ደግሞ ጦርነት እንደማይኖር መገመት ትችላለ በአንጻራዊ ይታ ሶስት ሀገራት ኬንያ የገባ ቱሪስት ነገ ምኔጋ መጥቶ ሆቴል አድሮ ይከፍለኛል ከነጎዲያ ሩዋንዳ ገብቶ ብለ ስታስብ ለዛ ቱሪስት የጋራ ጥበቃ ነው የምታደርገው በዛ መሀል ደግሞ ህዝቦቻቸው በጋራ ትስስሩ ይጨምራል የንግድ ትስስሩ ይጨምራል ድንበር ላይ ያለው ጥበቃና መፈራራት ጥርጣሬ ይላላል እና ይሄ የፓን አፍሪካኒዝም የአንድነት ይሄ ጥግግት የመፍጠር በመንግስታት መካከል በጦርነት ከመፈራራት በጥርጣሬ የጎሪት ከመተያየት ይልቅ ይሄ በቃ ለአፍሪካ ትልቅ ነገር ነው የሚመስለኝ እኛ እንደ አገር ከዚች ዚች ለመሄድ የራሳችንን ኬላዎች እየሰራን ባለንበት ጊዜ ባለንበት ዘመን ጎረቤቶቻችን ሊያስተምሩ ነው የተነሱ ነው የሚመስለውና እምናተርፈው የምናተርፈው ከአንድነት ነው የምናተርፈው ከመግባባት ነው ብለው የተነሱ ሀገራት ናቸው ኬንያ ኡጋንዳና ሩዋንዳ ሩዋንዳ እንግዲህ ትናንት የምናቃት ለእኛ እንኳን ሁን ወጣቶቻችን ሲናገሩ ምን ይላሉ አንድ ልጅ መጥቶ ወይ አንድ ህፃን በጣም አልቅሶ የሆነ ኮሪደሩን ከረበሸው ሩዋንዳ ረገው ይባላል አደለ ዘመን የማይአይረሴዘመ 1994ቱ በአንድ ሳምንት ውስጥ መቶ ሺህ ዜጎቿን ያጣች ሀገር ዛሬ በሀገር ውስጥ ሰላም ፈጥራ ከጎረቤት ሀገሮች ጋር ሰላም ፈጥራ አንድ ኬንያ የገባ ሰው ያለምንም ጥያቄ ኡጋንዳ ሄዶ ሩዋንዳ ተሻግሮ በነፃነት የሚመላለሱበት ኮሪደር ተፈጥሯል እና እንደ ሀገር ከዚህ ምን እንማራለን እንደ ክርስቲያን ደግሞ ከአንድነት ነው የምናተርፈው ልንጸል ይገባል ተመኘው እንደው ኢትዮጵያ የዚህ አካል ብትሆን ኤርትራ የዚህ አካል ብትሆን ሁላችንም እድሉ ቢደርሰን ነፃነቱ ቢኖረን ሱዳን የዚህ አካል ብትሆን ብለት ጅቡቲ እንደዛ ብለትመኛለህ እና አንዱ ይሄ ነው እንግዲህ ከአንድነት እናተርፋለን ከመለያየት ደግሞ ብዙ ነገር እናጎላለን ይሄ ራሱ ቤተክርስቲያን የሚለው እኮ ኮንሰፕት የአንድነት የመሰባሰብ በሆነ እምነት የክርስቶስ አካል ውስጥ እንደ ብልት ተገጣጥሞ የተጠሩትን ለይቶ በቃ የአንድነት መንፈስ ነው መለያየትን የሚሰብ ሌላም ሃይማኖት የለም እንደው ሌሎቹን ጋር ብንሄድ እና ይሄ ልብን ያሞቃል ብዬ አስባለሁ አንዱ መረጃ ይሄ ነው አው ይናሳብ እንደዚህ ደፋፍኖ መረዳት ይቻላል ግን ደግሞ በደንብ ቢታይ የሆነ ሰው ባስተጠቅሞ ሶስት ሀገር ዞረ ማለት ነው አንድ ቪዛ ከተመታለት በኋላ አሁን ይህ እኔ አሁን እየታየኝ ያለው በእኔ እድሜ ያሉ የሀገራቱ ዜጎች የሚፈጥረው ነገር ነው አንድ ይህ ውልስ ከመጣ በኋላ እና ይህ ውል ደግሞ ሳይመጣ በፊት የሆነ ስለ ሩዋንዳ ሰዎች የሚያስቡ ሀሳብና እና ከዚህ በኋላ የመጣው ሀሳብ የተለያየ ነው እርስ በርስ ያለው የባል ኮኔክሽን አሁን ማለት አንድ ኬንያዊ ያለምንም መሳቀቅ ያለምን ተግዳሩት ሩዋንዳ ሜድ እንደሚችል ካሰቡ ሜድ እንደሚችል ካሰበ ንግድ ከሀገር ያልፋል ማለት ነው አሁን የሆነ ሰው አሁን እዚህ መርካቶ አሁን በከተማችን በአዲስ አበባ ከመርካቶ እንትን ወስጭ እንትን ወስጭ ይሸጣሉ እንደሚለው በነፃነት ከመርካቶ ኬንያ ማለት ከጀመረ እርስ በርስ የምንገያይበት ደግሞ ገበያው ጨመረ ማለት ነው ገበያው ከጨመረ ሀገሪቱ ማደጉ አይቀርም አሁን አሁንም ካልከዋሳ በጣም የገዛኝ የእኛን ስናይ ነው አሁን ኢትዮጵያ ውስጥ ያለውን እርስ በርስ የምንከፋፈልበት መንገድ ሰው በሀገር ደረጃ አሁን ለመቀራረብ ሰበብ እየፈለገ ነው ምክንያት እየፈለገ ነው ሶስት ወር ተብሎ ከተጀመረ ይቀጥላል ደግሞ ያድጋል ቱሪስት ቪዛ የተባለ ደግሞ እየጨመረ ያድጋል በጣም በአውሮፓ ውስጥ ለእድገት ምክንያት የሆነው አንዱ ቪዛ መከልከል ነው አይደል ቪዛ ሳይሆን ሰው በፓስፖርቱ ከአንድ አገር ወደ አንድ ሀገር በነፃነት መሄድ መቻሉ ነው እና ወደ መኮረጃ አለብን ከዚህ ምንድ መማሪያ ምንችለው ማለት አለብን ብያስባሉ አዎ እንግዲህ እሱ አለ ምንድነው ኦን አራይቫል ቪዛ አይቻልም ብለዋል ምንድነው ኦን አራይቫል ዛሬውን ወደ ኬንያ ሄደ እዛው ምቱልኝ ማለት አችልም ዲዩ ፕሮሰስ አለው ሂደቱን ጠብቆ ነው ቪዛውን የምታስጨርሰው እሱ ነገር አለ ሌላ በሶስተኛ ወገን ደላላ ሁሉ እንዳይኖር ቀጥታ ህዝቡ ከመንግስታት ጋር እንዲገናኝ ነውና ይሄ የአንድነትን መንፈስ በጣም የሚገርም ይሄ ዞናል ዩኒቲ እሱን ነገር እና ዞናል ፒስ ቀጠናው ላይ ሰላምና አንድነትን የማምጣት ነገር ስላለው በጣም ደስ ይላል አለም እንግዲህ የራሱ ህጸጾች የራሱ ጥረቶች የሆነ ችግር ቢኖረውም ወደ አንድነት ነው እየታሰበ ያለው ጂ ስትል ለመተባበር ነው የአፍሪካ ህብረት ስትል ለመተባበር ነው ብሪክስ አልተገበር ነውም እንጂ ኤዩም የአፍሪካ ህብረት እሱም የአውሮፓ ህብረት ሰው የጋራ ገንዘብ እያመጣ ነው እንደው ወደፊት የሚታሰበው ከቁርጥራጭነት ራሱ እኮ እርሻችን አሁን መንግስት ሚለን ኩታ ገጣም ሚለው እኮ እርሻህን መሬት እንደባልቀውና አብረ ትልቅ ውዳድ ዳርገው ስቴት አርገው ረስ ነው እና ከመለያየት መገጣጠም የሚለው ነገር ቅርጽ ይሰጣል እንግዲህ ማን እድሉን ከሰጠኝ ወደ ሁለተኛውና የመጨረሻው አሳቤ ልለፍ እሺ እንግዲህ ባለፈው በምዕራብ ኔፓል ውስጥ የርደ መሬት ተከስቷል ይሄ ደግሞ አንዱ አሳዛኝ አለማችን ጉዳይ ሆነ የቆየ ነው በእስራኤላ ማስጦርነት መካከል ብቅ ያለ ይገርመሃል እንግዲህ ይሄ ርደ መሬቱ አምስት ነጥብ ሰባት ማግኒቲውድ ወይም ደግሞ ሬክተር ስኬል ተለክቷል ወደ ታች እንግዲህ 11 ማይል ይላል 11 ማይል ይላል አንድ ማይል አንድ ነጥብ ስድስት ኪሎ ሜትር ነው እና 11 ማይል ስንል በጣም በኪሎ ሜትር ስንለካው በጣም ከፍተኛ ሊሆን እንደሚችል ታስባለህ ንዝረቱ ህንድና ቻይና ድረስ ተሰምተዋል ነው የሚለው ጎረቤቶች እና የኔፓል ጎረቤት የሆኑት ህንድና ቻይና ድረስ ተሰምተዋል በዚህ እንግዲህ በምራብ ኔፓል በተከሰተ ወረደ መሬት ከ150 በላይ ሰዎች ሞተዋል 375 ሰዎች ክፉኛ ቆስለዋል ስቲል ቁጥሮች ሊጨምሩ ይችላሉ ስቱዲዮ እስከገባንበት ጊዜ ድረስ ፍለጋው ቀጥሏል እና አሁን ደግሞ ይሄ ፕሮግራም በሚቀርብበት ጊዜ ደግሞ ፊገሩ ሌላ ይሆናል አህዙ ይቀየራልና እና በተለይ አንዲት እናት ከመሬት ውስጥ ቆፍረው ካወጧት በኋላ ከፍርስራሽ ውስጥ ታላቂቱ ልጄን አግኝቻለሁ ታናሽቱ ግን ቀረችብኝ ብላ ለቢቢሲ ስትናገር ነበርና ልብ ይነካል ያ የነበረው ሁኔታ ነው እንግዲህ ታስታውሳለ በቅርብ ጊዜ 55ህ ዜጎችን የቀጠፈ ቱርክ ውስጥ የነበረውን ነገር ታስታውሳለ አፍጋኒስታን ውስጥ ሺ ሁለመቶ ሰው ታሊባን ከሚያሳድደው እንደዛ ሀርሽ አስተዳደራዊ እንትን ከሚወስድበት ህዝብ ተፈጥሮም እንግዲህ ጀርባዋን ሰታ ሺ ሁለት መቶ ዳህ አፍጋኒስ አፍጋኖች ያለቁበት እዚህ ሞሮኮ ሊቢያ አካባቢ የነበረው የቅርብ ጊዜ ነው አሁን ደግሞ ኔፓል ላይ መጥተዋል እና እንግዲህ ምንድን ነው እነ ቢቢሲም ራሱ እንደ አንድ የልማት ድርጅት ወርልድ ቪዥን ያንን ሲሰብክ ነበር ሲጂቲኤን ፍራንስ ትኒፎር ሲኤንኤን ሁሉ እዚህ ላይ ነበር ወደ ክርስቲያኖቹም ስትመጣ ክርስቲያኒቲቱ እነሱ ጠቅላላ ይሄንን ነገር ክርስቲያን ኦንላይን ዶት ኮም ሄድላይኖቹን ጠቅላላ ይሄ ሄድላይናቸው አርገው አርስተ ዜና አርገው ይሄንን ነገር እንትን ሲሉ ነበር እንግዲህ እንደ ክርስቲያን የአሜሪካ ደግሞ ጂኦሎጂካል ሰርቬ በዚህ ጉዳይ ላይ ሰፊ ጥናት አድርጓል እና ቀጣ አስጊ ነገሮችም አሉ ብሏል። እንግዲህ ምንድነው እንደ ክርስቲያን ይህንን ስናስብ ለዜና ፍጆታ አይደለም እያወራን ያለ ነው እንግዲህ ዘመኑ በቀረበ ጊዜ የዘመኑ መልክና ምልክት ይሄ ነገር መቼ ይሆናል ሲባል ጌታ ያለውን ነገር መንግስት በመንግስት ላይ ያን የመሬት መንቀጥቀጥ ይሆናል ህዝብ በህዝብ ላይ ይነሳል የሚለውን ነገር በተጨባጭ እያየን ስለሆነ እንደ ክርስቲያኖች በጣም ጥሞና ሰተን ምን እየሆነ ነው ወደ እየሄድን ነው የዘመኑ መልክና ምልክት ምን ይመስላል የሚለውን ነገር የማጤን የማስተዋል እና ራሳችንን ለመጽቱ የማዘጋጀት ክርስቲያናዊ ኃላፊነትም አለብን ስራችንን ቶሎ ቶሎ የመጨረስ ወንጌልን ለሌሎች የማሰራጨት ነገኛ ጋምን ምን እንደሚሆን አናቅም ከአመታት በፊት በኢትዮጵያ ስምጥ ሸለቆ ዙዋይ ሻሸመኔን ይዞ ንቅናቄዎች ነበሩ የመሬት እና ነገ አናቅም ዛሬ ነው የኛና ስራችንን ቶሎ ቶሎ መጨረስ ለታላቁ ተልኮ መትጋት መቼም መደምደሚያችን ሁልጊዜ ወንጌል ስለሚሆን ማለት ነው እና ይሄ ነው እንግዲህ አማኒ ለዛሬ ያስኩት መረጃ ይን ይመስላል መልካም መጽሐፍ ቅዱስ ላ ክርስቶስ ከተናገራቸው ምሳሌዎች አንዱ ዘፈን ዘፈንላችሁ አልዘፈናችሁም ደግሞ ሙሻ ወጣንላችሁ አላለቀሳችሁም ማለ ዮሐንስ መጣ እንደዛ ለብሶ ዮሐንስን ሞቀሳችሁት ደግሞ የሰው ልጅ ጠጣ እንግዲህ ሰው ኢየሱስ ክርስቶስ የተናገረው እንደኑ ዘመን ሲበሉና ሲጠጡ በሀገር ሰላም መጣለው ብለዋል ልክ እንደዚህ ደግሞ ጦርነት ስንሰሙ ደግሞ የምጣር መጀመሪያ ነው ብለዋል እና ሁለቱም አመላካሽ ነው ሰዎች በአንዱ የዓለም ጽንፍ በጣም ሁሉም ሰው እግዚአብሔር እንደሌለ በርኩሰት ውስጥ ይኖራል በአንዱ የዓለም ፀንፍ ደግሞ በብዙ መከራ ውስጥ ይታለፋል ሰው ክርስቲያን ቢያንስ ከሁለቱ በአንዱ መንቃት አለበት ወይ ጦርነቱን አይተን መንቃት አለብን ወይ ደግሞ የርኩሰቱን ደግሞ ጣሪያ መንካት አይቶ ሰው ክርስቲያን መንቃት አለበት ጊዜ የለንም ለነገ ለማለት ከወንጌል በፊት የራሳችንን ጉዳይ ለማስቀደም ለዛ የሚሆን ጊዜ የለንም በዚሁ አጋጣሚ አሁን የመሬት መንቀጥቀጥ ከባድ ጉዳይ ነው የሞቱ ሰዎች አይተወቁም ፍርስራሽ ውስጥ ውስጥ ነበረች ልጄ ውጭ ነበረች በቱርክ በነበረው አደጋ አባትና ልጅ ተያይዘው ልጅ የሞተችበትን አይተናል ፍርስራስ ውስጥ በመሆን እና አሁን በዚህ ሰዓት ፍርስራስ ውስጥ ያሉ ሰዎች አሉ ምናልባት የአደጋ ጊዜ ሰራተኞች በጊዜ ከደረሱላቸው የሚወጡ ካልሆነ ሲወል የሚገቡ የመጨረሻው ጠግ መሞት አይደለም ኢየሱስን ሳያገኙ እየሞቱ ያሉ ሰዎች አሁን በዚህ ሰዓት አሉ እና ሰምተን ወቸው ጉድ ብለን ደግሞ አጅብ ማይሰማ ነገር የለም ብለን ከመዝጋት ባለፈ ለእነዚህ ሰዎች ጊዜ ወስደን ብንጸልይ እግዚአብሔር ለጸሎታችን መልስ ይሰጠናል ከዚህ በላይ መቼስ ከዓለም ሀብት በላይ የሰው ነብስ መዳን ነው እግዚአብሔርን የሚያስደስተው ጉዳይ የእሱን ደስታ የምንደሰት ከሆነ በኔፓል ውስጥ አደጋ ውስጥ ላሉ ሰዎች እንጸል እስካሁን ድረስ በዚኛው አላነሳንም ግን የእስራኤልና ና የማስ አሁንም ለጸሎት ነው በዩክሬን ውስጥ ያለው ጉዳይ ያጸልያል በናይጄሪያ ያለው ጉዳይ ያጸልያል ለመጸለይ ብዙ ምክንያቶች አለን ስለዚህ በሰት አመካኝተን ከጸሎታችን አንጉደል ለማለት ወዳለው የምትጨምረው ነገር ላይ አንድ የመጨረሻ ነገር ለማለት የሰው ልጅ ይደክማል ይሮጣል ጥሪት ለመቋጠር ነገ ለልጆቹ መልካም ነገር አውርሶ ለማለፍ ራሱን በዘመኑ ደግሞ ኑሮውን ለማሻሻል ጥሩ ነው ይማራል ይነግዳል ይሮጣል ይገርማል ባለፈው ጊዜ በቱርክ ሀገር አሁን ተርኪ የተብላለች ስሟን ቀይር አደለ በቱርክ ቀድሞ ቱርክ የተነሳው የመሬት መንቀጥቀጥ የ5ሳ በላይ ዜጎችን የቀጠፈው የመሬት መንቀጥቀጥ ሚገርም ለሶስት ደቂቃ መሬት ስለተነቃነቀች አንድ ሺ ሁለት መቶ ህንፃዎች ወደሙ እግዚአብሔር ሲነሳ ምናልባት እነዛን አንድ ሺ ሁለት መቶ ህንፃዎች ብቻ አይደለም የምናየው እዛ አንድ ሺ ሁለት መቶ ህንፃዎች ውስጥ ያለ ሰው ለዘመናት ያፈራው በቁሳቁስ በለው በጌጣጌጥ በለው በዶላር በለው በምንም ሱቆች በለው ሆቴል በለው የተለያዩ የቅንጦት እቃዎች በለው መጓጓዣ ትራንስፖርት መኪናው አንዲት ከተማ በሦስት ደቂቃ ውስጥ ተረቶነች እግዚአብሔር ሲነሳ ለዘመናት የለፋንበት ነገር ከንቱ ይሆናል እግዚአብሔር ሲነሳ ስለዚህ አስቀድምን የእሱን ጽድቅ የእሱን መንግስት መፈለግ ሀብት ማፍራታችን ጥሩ ግን ከእግዚአብሔር ጋር መማራችን ጥሩ ግን እግዚአብሔርንና ጽድቆን አስቀድመን ምክንያቱም እግዚአብሔር የተነሳ ቀን ለዘመናት የለፋንበት ጥሪት የቋጠርነው ጥሪት ተረቶ ነው ይቀራል ይህ ነው እንግዲህ ማሳሰብም ያለብንም የምንፈልገውም ይህንኑ ነው ትኩረት ሰዎች መስጠት ያለባቸውም ኢየሱስ ብን ለማይበላው ያለው ነው በቃ እዚህ ያለው የሚጠፋ ነው ትተነው የምናልፈው ነው ትኩረታችንን ኢየሱስ ያለን ንግግር ላይ ጽድቁንና መንግስቱ ላይ ማድረግ ይጠበቅብናል ውድ ተመልካቾቻችን ለዛሬ ያዝናቸው ወቅታዊ መረጃዎችና ሐሳቦቻችን ይመስሉ ነበረ ከፕሮግራሙ ጋር ከእናንተ ጋር የቆየ ነውን የማኒ እንዲሁም ሽመልስ ሀይሌ በጋራ በመሆን ነው በቀጣይ ሳምንት ከሌላ ርዕሰ ጉዳይ ጋር ድጋሚ የምንገናኝ ይሆናል ከቀሪዎ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ